የቼልሲና ሊቨርፑልን ጨዋታ እንመልከት። ፈጣን ማራኪ ቁጭ ብድግ የሚያደርግና ትኩረት የሚስብ አስደናቂ ጨዋታ ነበር የተመለከትነው። የአመቱ ምርጥ ጨዋታ ማለት ይቻላል። ያሰልጣኞቹን የብቃት ደረጃ ያየንበት ክላስ ያለው ድንቅ ጨዋታ ነው። እነት እንግዲህ ውጤቱ ራሱ ጨዋታውን የሚገልጽ ይመስለኛል። ተመጣጣኝ ጨዋታ በመከላከልም በማጥቃቱም በግብ ጠባቂዎቹም በዲቪድ ጠባቂዎቹም ብቃትም አቻ እንዲጠናቀቅ አድርጓል። ሁለተኛው አጋማሽ ላይ ጎል ባይቆጠርም የመጀመሪያው አጋማሽ ላይ ግን ጎሎችን ተመልክተናል። እንግዲህ አንዳንድ የተጫዋቾችንም ጥራት እንመለከታለን። በተለይ በመጀመሪያው ደቂቃ አካባቢ በአንደኛው ደቂቃ ነው ሴዶ ማኔ ቢጫ ካርድ የተመለከተው። በ9ኛው ደቂቃ ግን ጎል አስቆጠረና የትሬንድ አሌክሳንደር አርሎንድ የተሳሳተውን ስተት ክርስቲያን ፑሊሲክ ግብ ጠባቂውን ሸውጅ ያገባለው ሲል ግብ ጠባቂው አዳነበት። እንዲሁ ደግሞ ቻሎባ በጭንቅላ ታወጣለው ብሎ እዛው ሳዲዮ ማኔ ያገኘው። ይሄን ግን እንደ ክርስቲያን ፑሊሲክ ሳይሆን ሳዲዮ ማኔ በድንቅ አጨራረስ አስቆጠረውና 1-0 አሸነፈ። እንግዲህ በ56% የኳስ ቁጥጥር ነበረው ቼልሲ፣ ሊቨርፑል 44% ነው። የኳስ ቁጥጥር ራሱ ብልጫ የተወሰደበት ነበር። የሊቨርፑል ኢላማውን የተበቀ ኳስ ከተመለከተን ሁለቱም 6-6 ኢላማውን የተበቀ ኳሶች ናቸው ያደረጉት። ቅጣት ምቶችን ከተመለከተን 13 ቅጣት ምቶች ቼልሲ ሲያገኝ ሊቨርፑል 9 ቅጣት ምትን ያገኘው። ማዕዘን ምት እንዲሁ ተመጣጣኝ ናቸው ማለት ይቻላል። 6 የማዕዘን ምት ቼልሲ አግኝቷል፣ 7 ደግሞ ሊቨርፑል አግኝቷል። አሁን ተመጣጣኝ የሆነ ጨዋታ እንደተመለከትን ያሳያል። በጥፋት በኩል ሊቨርፑል 13 ጥፋቶችን ሲፈጽም ቼልሲ 5ን ፈጽሟል። እንዲሁ ቢጫ ካርድም ሊቨርፑል 2 ቢጫ ካርድ ሲያል የቼልሲ በኩል 1 ቢጫ ካርዶችን ተመልክተናል። እንግዲህ በ9ኛው ደቂቃ ላይ ነው ሳዲዮ ማኔ ጎሉን ያስቆጠረው። በመጀመሪያው በ1 ደቂቃ ቢጫ ካርድ ቢመለከትም በ26ኛው ደቂቃ ላይ መሐመድ ሳላ እንዲሁ አሌክሳንደር ትሬንት አሌክሳንደር አርሎድ አሲስት ያደረገለትን ኳስ በ26ኛው ደቂቃ ላይ መሐመድ ሳላ አስቆጠረ። 42ኛው ላይ ኮቫቺች አገባ። በ45ኛው ደቂቃ ላይ ክርስቲያን ፑሊሲክ እንዲሁ ንጎሎ ካንቴ አሲስት ያደረገለትን በ45ኛው ደቂቃ ላይ አስቆጥሮ 2-2 የመጀመሪያው አጋማሽ ተጠናቀቀ። ሁለተኛው አጋማሽ ላይ ጎሎችን ሳንመለከት በጣም ድንቅ ግን ሙከራዎችን ያየንበት ሁለተኛው አጋማሽ ነበር። አቻ መውጣታቸው ሁለቱንም ሳይጠቅም ሲቲ ሳይጫወት መሪነቱን በነጥብ አስፍቷል ተጠቅሟል፣ አሸንፏል ሳይጫወት። ስለዚህ ውጤቱ ጨዋታውን የሚገልጽ ይመስላል። እንዲያውም አንድ 538 የሚባል አንድ ሞዴል አለ። አሁን ፕሪሚየር ሊጉ ጨዋታ እየተደረገ ታያላችሁ አይደል? 5 ደቂቃ እንደተጫወቱ ዊኒንግ ፕሮባቢሊቲ ለኛ ያመጣል። ይሄን ያህል ፐርሰንት ኤ ያሸንፋል፣ ይሄን ያህል ፐርሰንት ቢ ያሸንፋል፣ የአቻ የመሆን ድላቸው ይሄን ያህል ፐርሰንት። በዚህ ሞዴል መሰረት እንዴት እንደሚሰራ እንግዲህ አልጎሪዝሙን ምንም የመናገር አልችልም። ግን በዚህ መሰረት አሉ የማንቸስተር ሲቲ ዘንድሮን ፕሪሚየር ሊጉን የማሸነፍ እድሉ 82% ደርሷል። ሶስት ቀንስ እንዴ? አይ 85% ይቀርታ። ማንቸስተር ሲቲ 85% ደርሷል። በዚሁ ከቀጠለ በዚሁ ሞዴል መሰረት ትንበያው ሲቲ በ92 ነጥብ የውድድር ዘመኑን ያጠናቀቃል። እንግዲህ አሁን ከ100 በላይ የማጠናቀቅ እድል አለው። ከዚህ በኋላ ያሉትን ጨዋታዎች በሚያስመዘግበው ውጤት ነገር ግን እስካሁን ድረስ ባለው ተፎካካሪዎቹ ባሳዩት ከፍ ዝቅ ማለት ነገር የራሱን ብቃት እንደዚሁ ተወስዶ ከክሪስታል ፓላስ በኋላ አልተሸነፈም፣ አቻ አልወጣም። ይሄ ብቻ ተጠቃሎ አስበውት 85% ደርሷል ይላል። ብዙዎቻችን ማንስማማ አይመስልኝም በዚህ ሳይንሳዊ አካሄድ፣ ሳይንሳዊ ትንበያ 85% በሚለው ሳንስማማ ምንቀር አይመስልኝም። ድጋፍ ካልሆነ በስተቀር የድጋፍ ስሜት ካል እይታችንን ወጅበር ካላደረገው በስተቀር 15% ለሌሎቹ ድል መስጠት ከዛ በላይ በቂ ከዛ በላይ ይበዛል ባይነኝ። እንዲያው ግን በዚህ ሞዴል መሰረት እንደዚህ ብለው ትላንትና ሲወራ ሰምቻለሁ በውጭ ሚዲያ በኩል። እንግዲህ ውድ አድማጮች የትላንትናው ጨዋታ ስታንፎርድ ብሪጅ ከ25 አመታት በኋላ ለመጀመሪያ ጊዜ በስቴዲየም ውስጥ ቆመው ጨዋታ የሚያዩ ደጋፊዎች የታዩበት ጨዋታ ነበር። ቆመው እንዲያውም ሲያሳምሩት ሌጋሊ ስታንዲንግ ሲሉ ነበር። በህጋዊነት ቆመው
ይኸውልህ ቀደም ብያለሁ የውጭው እግር ኳስ ለኛ ትምህርት ይሰጠናል ብዙ ነገር ያስተምረናል እና በራሳችን ልክ መጥነን ለመጠቀም ያን ሪፎርም ማድረግ አስፈልጊ ነው እንላለናል ቀደም ብያለሁ በዚህ ጉዳይም ይሄን አነሳለሁ የጨዋታ ሪፖርት ውስጥ የመግባት የለበትም ይሆናል ሜዳ ውስጥ የሚደረገው እንቅስቃሴን አይመለከትም ግን ትላንትና የቼልሲና የሊቨርፑል ጨዋታ በሩብ ክፍለ ዘመን የመጀመሪያው የፕሪሚየር ሊግ ጨዋታ ነው ደጋፊዎች ቆመው የሚያዩበት ቦታ በህጋዊ መንገድ ቆመው የሚመለከቱበትን ቦታ ሲዘጋጅላቸው ከአንደኛው ጎል በስተጀርባ ወንበሮች ተነቅለው ሴፍ ስታንዲንግ ነው የሚሉት እነሱ መደገፊያ ብረት ደረጃው ላይ መደገፊያ ብረት ተደርጎ እዛ ላይ ቆመ ጨዋታ መመልከት ትችላለ በፕሪሚየር ሊጉ አሁን ከዛ ከሂልስቦሮ አደጋ በኋላ ከ1979 96 የሊቨርፑል ደጋፊዎች ከሞቱ በኋላ አሁን ደግሞ 97 ተብሏል አውቃለሁ አርሱን ታሪክ 97 ለምን እንደተባለ 96 ነው የሞቱት ህይወታቸውን ያጡት በሂልስቦሮ አደጋ ነገር ግን አንድ ሰው ስካለፈው አመት ድረስ ስካለፈው የፈረንጆች አመት 2020 ድረስ 2021 ድረስ በህይወት ነበር ግን በዛ አደጋ የተፈጠረበትን አካላዊ ጉዳት ይዞ ያስተማመ ነበር የቆየው ማ በ2021 ህይወቱ አለፈ ህይወቱ ሲያልፍ ግዜ ይሄ የሂልስቦሮ ጉዳይ የሚመለከታቸው የሊቨርፑል ደጋፊዎች ጉዳዩን ወደ ፍርድ ቤት ይዘው ሲልፉ ይህ ሰው ህይወቱ ያለፈው በሂልስቦሮ ጣጣ ምክንያት ነው የሚል እንግዲህ ሂልስቦሮ መቼ ነው 1989 በፈረንጆቹ አቆጣጠር አሁን ያለነው 2021 ነበር አሁን 2022 ገባን 2021 ላይ ነው ህይወቱ ያለፈው እንዴት ሊሆን ይችላል ተብሎ በፍርድ ቤት ተከራክረው ፍርድ ቤት ወሰነላቸው ስለዚህ 97ኛው ሰው በሂልስቦሮ አደጋ የሞተ ተብሎ እንዲመዘገብ ህጋዊ እውቅና አገኘ ማለት ነው አሁን በሊቨርፑል ማሊያ በስተጀርባ በሁለት ነበልባሎች መካከል የሚጻፈው 96 97 ሆኗል በዚህ ምክንያት ያ የሂልስቦሮ አደጋ የእንግሊዝን እግር ኳስ በብዙ መልኩ ነው የቀየረው ተመልካችን በተመለከተ ቴክኒካዊ ጨዋታውን ሳይሆን ተመልካችን በተመለከተ አደጋው የተፈጠረው ለምንድን ነው እስካሁንም ድረስ የሂልስቦሮ ሜሞሪያል መጽሐፍ ተጽፏል እስካሁን ድረስ ያላለቁ የፍርድ ቤት ጉዳዮች አሉ ባሰቃቂ ሁኔታ ነው ደጋፊዎች አለቁት ስለዚህ ከዛ ጊዜ ጀምሮ በእንግሊዝ እግር ኳስ ውስጥ የስቴዲየም ደጋፊን በተመለከተ ጥብቅ ቁጥጥር መደረግ አለበት በሚል ደንቦች ወጡ ፕሪሚየር ሊግም ከተመሰረተ በኋላ የትኛውም የፕሪሚየር ሊግ ስቴዲየም ተመልካች የማስተናገድ አቅሙ ይብዛ ሚነስም በሙሉ መቀመጫ ነው ማስተናገድ ያለበት የሚል ደንብ ወጣ በዚህ ሲሰራበት ቆየ ከዛ በላይ ቲኬት አይሸጥም አሁን አንድ አዲስ አበባ ስቴዲየም ያሉ በከፊል ወንበር የሌላቸው ስቴዲየሞች ተመልካች ጥቅጥቅ ብሎ ነው የሚገባባቸው ትልልቅ ጨዋታዎች ሲሆን ለአደጋ የተጋለጡ ናቸው ስንት አደጋዎች አይተናል ዘላለም እዚህ አዲስ አበባ ስቴዲየም ጨዋታዎችን አይተን ማታ አንቅልፍ የተነሳንባቸው ምሽቶች አልነበሩ ባየነው እግር ኳሳዊ ባልሆነ አሰቃቂ ድርጊት ለጆሮ ለአይን የሚዘገንኑ ስንት ነገሮችን ያየነው እና ይሄ አሁን የአዲስ አበባ ስቴዲየም ወንበር የሌላቸው ደረጃዎች ሴፍ ስታንዲንግ አይደሉም ቆመ እንኳን ሴፍሊ ወይም ደግሞ ደህንነት ተጠብቆ ማየት አትችልም ይሄኛው ግን ሴፍ ስታንዲንግ ነው የሚባለው ተቆማል አይደለ ደረጃው ላይ ከፊል ለፊት ደረጃው ጫፍ ላይ መደገፊያ ብረት አጂዳል ብረቱ ላይ ቆመ ነው ስለዚህ ከዚህ ከላይኛው እንኳን ከላይ ካንተ ከበስተጀርባ ከደረጃው ከላይ ማለት ነው ደጋፊ ተደራርቦ እንኳን የሆነ ማዕበል ቢመጣብ እንኳን ብረቱ ይዛቸዋል ማለት ነው አንተም ወደፊት መሄድ አትችልም ብረት አለ ከፊት ስለዚህ ሴፍ ነው ስትቆም ይሄ ብረት ደረጃ በደረጃ ከኋላ ያሉትን ደጋፊዎች ወደፊተኛው ደጋፊዎች እንኳን ተንደድረው ቢመጡ ያስቀራቸዋል እና አሁን ትላንት ስታንፎርድ ብሪጅ ከ28 አመታት በኋላ ሴፍ ስታንዲንግ ስራ ላይ ውሏል ይሄ እንግዲህ ሆኖ
በብዙ ክርክርና ጥያቄ የሀገሪቱ ብሔራዊ ደጋፊዎች ማህበር ባቀረበው ጥያቄና ክለቦችም ውይይት አድርገውባቸው አሁን ከፈረንጆቹ አዲሱ አመት የመጀመሪያ ቀን ከጃንዋሪ 1 ጀምሮ አምስት ክለቦች በፕሪሚየር ሊጉ ላይ ይሄንን ሴፍ ስታንዲንግ ተግባራዊ ለማድረግ ለመሞከር ተስማምተው ነው። አንዱ ከአምስቱ ከተስማሙት አንዱ ቼልሲ። ስለዚህ ትላንት ስታንፎርድ ብሪጅ ጋር ከሊቨርፑል ጋር በነበረው ጨዋታ ከጎል በስተጀርባ ቆመው አይተዋል። ይሄ ለነሱ ትልቅ ነገር ነው። በስንት ክርክር መሰለ ይመጣ እና ስፖርት ያለው ከፍ ያለ ደረጃ በዛ ሀገር የስፖርት ዋጋ በመላው ዓለም የሚሰጠው ቦታ አለ። በዛም በዚህም ያለው ትልቁ ዋጋ ፖለቲካዊ የፖለቲካ ባለስልጣናት ያውቁታል። በተጨማሪ ደግሞ ፕሪሚየር ሊጉ በምዕራብ አውሮፓ ውስጥ በአጠቃላይ ትልልቅ ሊጎች ያላቸው ኢኮኖሚያዊ ጥቅም ይታያል። እንግሊሽ ፕሪሚየር ሊግ ሲባል እኮ እንግሊዝ እንዴ ነው በበጎ ነው የሚያስተዋውቀው። እኛ ማናቀው የእንግሊዝ ከተማ አለ እንዴ? ከሃል ጀምሮ እስከ ለንደን፣ ከብራይተን ጀምሮ እስከ ኒውካስል በእግር ኳስ ነው ያስተዋውቀው። ፈረንሳይ ሀገር ብትሄዱ ሊል አንጄ ስንል እነዚህ ትንሽ ከተሞች ሊል እንኳን ተለቅ ያለ ኦንጄ ትንሽ ከተማ ኸታፌ ምናልባት የማድሪድ ከተማ ወጣ ያሉ ክለቦች አሉ አካባቢያቸው ልክ እንደ ዋትፈርድ እንደምንለው በለንደን የለንደን ሆኖ ግን ዋትፈርድ አካባቢ ቶተንሃም አካባቢ ይሄንን ያስተዋውቅ እና ከዛም በላይ ዓለም አቀፍ ገበያው ከፍተኛ ስለሆነ ኢኮኖሚያዊ ጥቅሙ የሚተው አይደለም እና የሚሰጠውም ትኩረት የዛን ያህል ከፍ ያለ በፖለቲካው አመራር በመንግስት በኩል። ስለዚህ ከሂልስቦሮ አደጋ በኋላ የስፖርት ስታዲየሞች ደህንነት ባለስልጣን የሚባል ስፖርትስ ግራውንድ ሴፍቲ አውቶሪቲ ወይም SGSA የሚባል ተቋቁሞ በመላው ሀገሪቱ ያሉ የስፖርት ስታዲየሞች ደህንነት ጉዳይ በባለስልጣን መስሪያ ቤት ደረጃ ክትትል ይደረግበታል። በሀገራችን አሁን አውቶሪቲ በሚለው በባለስልጣን መስሪያ ቤት ደረጃ የሚቋቋሙ አሉ። ለምሳሌ ቡናና ሻይ ባለስልጣን ይባላል። ቡናና ሻይ ለኛ ኤክስፖርት ለውጭ ገበያ ያለውን ዋጋ አስቡ። እነሱም በባለስልጣን ደረጃ አቋቋሙት አንድ የስቴዲየም ሴፍቲ የስቴዲየም ደህንነትን የሚመለከት ነው። ጥቅም ስላለው ነው ለሌላ አይደለም። ባለፈው በእንግሊዝ አጠቃላይ ምርጫስ በሚደረግበት ጊዜ ሁሉም ፓርቲዎች የተስማሙበት በምርጫ ማኒፌስቶአቸው ውስጥ ያስገቡት ጉዳይ ነው። እኛ ከተመረጥን ሴፍ ስታንዲንግን እንፈቅዳለን። ለምን? እንግሊዝ እግር ኳስ ባህል ነው ቆሞ ማየት፣ ቆሞ እየዘለሉ ማየት። እና ስቴዲየሞች በከፊል ይሄንን ሊያስተናግዱ ይገባል፣ አጠቃላይ ገዳው መቅረት አለበት የሚል ፖለቲካዊ ክርክር ውስጥ ሁሉ ተገብቶ የፖለቲካ ፓርቲዎች እንኳን ሁሉም ተስማምተው እኛ ከተመረጥን እንዲናረጋለን እያሉ የስፖርት ቤተሰቡን ካርዱን እንዲሰጣቸው ሲያርጉ ነበር። እኛ ሀገር የስፖርትን እግር ኳስን በተለይ እግር ኳስን በተመለከተ የትኛው ፓርቲ ነው ማኒፌስቶ ውስጥ እንደው ሰብሰብ አሳማኝ የሆነ ነገር አቅርቦ እንደዚህ እግር ኳስ የሚወደውን ወጣትና ጎልማሳ እግር ኳስ በጣም የሚወደውን ዜጋ ካርድ ለማግኘት እንኳን ጥረት ያደረገው ያንዴ በጠቅላላ ምርጫ ጊዜ አሁን ካሸነፈው ከገዢው ፓርቲ ጀምሮ? ይሄ ነገር ሊታሰብበት የሚገባ ጉዳይ ነው ለወደፊቱ። ምክንያቱም 69-70% ከ30 አመት በታች ነው በሚባልበት ሀገር ስፖርት ልዩ ትኩረት ይፈልጋል። ልዩ ትኩረት አሁን ኢኮኖሚያዊ ጥቅሙን እንደነሱ ላይሆን ይችላል፣ ግን መንፈሳዊ ጥቅም አለው ለወጣቱ። በማስ ስፖርት ብቻ እንደዚህ ሁን እንደዛ ይሁን ይያልክ ለስፖርት እንደምትቆረቆር ማሳየት ይሄ በቂ አይደለም። ስለ ፕሮፌሽናሉ ስፖርትም ብዙ ማሰብ አለብን። የአፍሪካ ዋንጫ ቡድኑ ሲያልፍ ብቻ ይወጣ ወይ ደሞ የሆነ ውጤት ሲመጣ ብቻ እየጠራ ሽልማት መስጠት አይደለም። ያ አይደለም መሆን ያለበት። ለዛ የሚያደርሱን መንገዶች መጥረግና ለዛ መስራት የመንግስት ስራ ነው መሆን ያለበት። ተፎካካሪ ፓርቲዎችም ቢሆኑ ምርጫ በመጣ ቁጥር እዚህ ላይ ትኩረት ማድረግ አለባቸው ማኒፌስቶአቸውን ሲቀርጹ። ወጣቱ ስለሚፈልገው አይደለም? አዎ። እና እነሱ ጋር በፓርቲዎች ደረጃ ክርክር ተደርጎበት ከጎል በስተጀርባ የሚቆሙ ተመልካቾች ይኖሩ በሚለው
በመጨረሻ እሺ ተብሎ ክለቦችም ባለጉዳዮቹ ተወያይተውበት የሀገሪቱ እግር ኳስ ፌዴሬሽን አመኖበት በአምስት የፕሪሚየር ሊግ ክለቦች ላይ አሁን እንዲሞከር ተደርጎ ትላንት ለመጀመሪያ ጊዜ እንግዲህ ከሩብ ክፍለ ዘመን በላይ ታግዶ የነበረው ነገር በትልቁ ጨዋታ ከሊቨርፑል ጋር ባደረጉት ጨዋታ ላይ ተጀምሯል ታይቷል። አምስቱ ላይ ሞከርና ይሄ ነገር እንግዲህ የደጋፊውን ደህንነት በደንብ ማረጋገጥ ተችሏል በሚባልበት ጊዜ ያኔ ለሁሉም ክለቦች ይፈቀዳል። እንግዲህ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቶተንሃም፣ ቼልሲ እነዚህ አምስት ነው ያልኩት አራት ክለቦች ናቸው ይቀርታ አራት ክለቦች እና አንደኛው አንድ ሌላ ክለብ ካርዲፍ ሲቲ የሚባለው ሁለተኛው ዲቪዚዮን ውስጥ ነው እሱም ፈቅዷል ይሄን ሊሞክር። ዩናይትድ፣ ሲቲ፣ ቶተንሃም እና ቼልሲ ትልልቆቹ ናቸው ይሄን እናረጋለን ብለው ሐላፊነቱን ወስዶ አሁን ትላንትና የተሞከረው። ስለዚህ መቆሚያ ብረት ተደግፈው ቼልሲ ቼልሲ ያሉ ሲጮሁ የነበሩ የሰማያዊዎቹ ደጋፊዎችን ትላንትና ስናይ ነበር። ይሄ ነው ሁለተኛው ጉዳይ በትላንትናው ጨዋታ ላይ እንደ መሪ ርዕሰ ዜና ሆኖ እንደ መሪ መነጋገሪያ ሆኖ የወቅቱ የቼልሲ ጉዳይ ሆኖ ያወያየው የሮሜሎ ሉካኩ ጉዳይ ነው። ለስካ ኢታሊያ በሰጠው ቃለ ምልልስ ላይ ይሄ ወደ 98 ሚሊዮን ፓውንድ የሚጠጋ ገንዘብ ወጥቶበት ወደ ስታንፎርድ ብሪጅ የመጣው የቤልጅየም አጥቂ ችግር ፈጥሯል። ትላንትና ከስብስቡ ውጪ እንዲሆን በቶማስ ቱሄል ተወስኖበት ምናልባት በቤት ሆኖ ነው ጨዋታውን የተመለከተው እንጂ ተጠባባቂ ወንበር ላይ የለም፣ ትሪቡን ላይ የለም። ቡድኑን ከጨዋታ በፊትም ከጨዋታ በኋላም እንዳይቀላቀል ተደርጎ የታገዱ ቱሄል የሚሉት ከቡድኑ አንጋፋ ሲኒየር ተጫዋቾች ጋር ተማክሬበት ነው ወሰንኩት። ወሰን ጨዋታ አለን፣ ሐሳባችን መበተን የለበትም። ይሄ ጉዳይ አላስፈላጊ ሆነ ጩኸት ፈጥሯል፣ ኖይስ ፈጥሯል። ስለዚህ እሱን አግልለህ ቆይ የኔና የኛ ያንተንና የኛን ጉዳይ ሰኞ እንመለከተዋለን። ለሰኞ ቀጠሮ ተሰጥቶት ነው እዚህ ጨዋታ ላይ ትኩረት ማድረግ የነበረበት ቡድኑ። ስለዚህ ለዛሬ ስብሰባ ተቀጠረና ከቡድኑ እንዲገለል ነው የተደረገው። ብልግና ነው በፕሮፌሽናሉ ዓለም እንደዚህ አይነቱ። ለምን ይሄን እንዳደረገ ልምዱ ቀላል አይደለም። እስቲ 28 አመት እኮ ስንት ክለቦች ተዟዙሮ ተጫወተ በብሔራዊ ቡድንም ደረጃ ትልቅ ተጫዋች እኮ ነው ሉካኩ። እንዴት ነው በዚህ ሰዓት ይሄን የሚናገረው? ምን አይነት ጥቅም ለማግኘት? ልክ የጃንዋሪ መስኮት ሊከፈት ሲል አሃ በጃንዋሪ ዝውውር ሊጠቀም ብሎ ነው? እንዴት ነው በክረምቱ በ98 ሚሊዮን 95.75 ወጥቶ የወጣበት አንድ አጥቂ በጃንዋሪ እንደገና ተመልሶ ወደ ተሸጠው ክለብ የሚሄደው? ምን አይነት ሐሳብ ነው? ጃንዋሪን አስቦ ሆነ ነው ማለት ወደ ጣሊያን እመለሳለሁ ብዬ ተስፋ አደርጋለሁ አለ ዴ ያም ሄዶ እኮ ለጣሊያን ሚዲያ ሰጥቷል። ኢንተር ሚላኖችን ነው ወሰዱኝ እንደማለት ነው የሚቆጠር። ቼልሲ እኮ እዚያውን ፍልሚያ ላይ ነው ያለው ለራሱ። ወይ ውድድሩ እየተጠናቀቀ ባለበት ሰዓት ቢሆን እሺ። ለዚህ ነው በመጥፎ ጊዜ የማይገባ ጫጫታ ነው የፈጠረው ይሄ ነገር ያሉት አሰልጣኙ። በዚህ ላይ ደጋፊው ደግሞ ቂም እንዳይዝበት ያሰጋል። አሁን የፌስቡክ ገጹ ላይ የኢንተር ሚላን ተጫዋች እንደሆነ የሚገልጽ ነገር ተገኝቷል መሰለኝ። እና አንዳንድ ደጋፊዎች አረ የቀየረው አሁን ነው እያሉ ይሄ ልጅ ራሽ ከቼልሲ ልቡ ሸፍቷል እንዴ ኢንተር ይያል ያልሆነ ውይይት ፈጥሯል። የተረጋገጠ ባይሆንም እንዲህ አይነት ነገሮች አሉ በሚዲያዎች ላይ ተዘገበ ነው። አስብ ዘላለም እንደዚህ ተንኳሽ ሆኑ ችግር ፈጣሪ ወይም በጣም የሚያወያዩ ርዕሶች ላይ ትኩረት የሚያደርግ ሚዲያ ባለበት ሀገር ላይ በዚህ ሰዓት ላይ ይሄንን ቃለ ምልልስ መስጠት ማለት ቼልሲን መረበሽ መበጥበጥ ማለት ነው። ሲቲ ለራሱ ትላንት እንዳልኩት ከአድማስ ባሻገር ለእይታቸው በሚያስቸግር ርቀት እየሄደባቸው ነው። የቻምፒየንስ ሊግ ቦታቸውንም ማስከበር አለባቸው። የነ ሊቨርፑል የሌሎችም ክለቦች የነ ቶተንሃም አርሰናል አመጣጥ ያሰጋል። እንዴት በዚህ ሰዓት ላይ ኃላፊነት የጎደለው እንዲህ አይነት ረባሽ ሆነ አስተያየት ይሰጣል? እሱ አካላይ ቦታ ፊዚካሊ ደህና ነኝ አለ።
ችግር የለብኝም። ነገር ግን በቼልሲ ባለው ሁኔታ ደስተኛ አይደለሁም። ቱሄል ሌላ ሲስተም መጫወት ጀምሯል አለ ስሙን ጠቅሶ። ቢሆንም ጥራቴን አላቋርጥም፣ ፕሮፌሽናል ሆኜ እቀጥላለሁ። በሁኔታው ደስተኛ ባልሆንም ፕሮፌሽናል ነኝ፣ ይሄንን መተው አልችልም አለ። አንድ ቀን ወደ ኢንተር መለሳለሁ ይሁን ሌላ ነገር ሲከፍት፣ በእውነቱ ከልቤ ወደ ኢንተር ለመመለስ ፈልጋለሁ አለ። from the bottom of my heart ብሎ ነው የተናገረው። በተጫዋችነት ዘመኔ መጨረሻ ላይ እኮ አይደለም አለ፣ ዋንጫዎችን በማሸነፍ በሚችልበት አቅም ላይ ሆኜ ሳለ ወደ ኢንተር መመለስ ፈልጋለሁ። አሁን እኮ 28 አመቱ ነው። መቼ ነው ዋንጫዎችን የማሸነፍ አቅም ላይ ሆኖ ፒኩ ላይ ባለበት ሰዓት ላይ ወደ ኢንተር መመለስ ከፈለገ? ሰዓቱ 20ዎቹ መጨረሻ ላይ ነው። 20ዎቹ መጨረሻ ላይ ነው አሁን ያለው፣ 28 አመቱ ነው። ስለዚህ አሁን እመለሳለሁ እኮ እያለ ነው። ቱሄል ተቆጡ፣ ግን በአደባባይ አይደለም ቁጣቸው። የአደባባዩ ንግግራቸው የበስተጀርባ ቁጣ እንዳለ ያስታውቃል። አንዳንድ ዘገባዎችም ለነገሩ ፍንጭ ሰጥተዋል። ለሰኞ ቀጠሮ እንገናኝ ባሉበት ጊዜ የሆነ ጭቅጭቅ እንደነበረ በተጫዋቹና በሳቸው መካከል አንዳንድ ወሬዎች ወጥተዋል። ተጋኖ ባይነገርም ተጫዋቻችን እስከሆነ ድረስ አሉ ጀርመናዊ አሰልጣኝ፣ ሁልጊዜም ከኛ ጋር ነውና ለሁሉም ነገር ነገ እንወስናለን አሉ። ትላንት ሲናገሩ ዛሬ እንወስናለን፣ ዛሬ ሰኞ ማለት ነው። ይሄንን ሁሉ ነገር በተዘጋ በር ጀርባ እንፈቷለን። ያን ጊዜ ሮሜሎ ካወቀው በኋላ እናንተም አሉ ሚዲያውን እናንተም እንድታውቁት ይደረጋል። በዚህ ሰዓት ግን ይሄን ጉዳይ አንስቼ መወያይበት አይደለም። ጨዋታው ሊጀመር ነው። ከባድ አንገት ለአንገት መያያዝ የሚጠይቅበት ፍልሚያ ከፊት ለፊታቸው ያለ፣ ከጨዋታው በፊት ከደቂቃዎች በፊት እንደገና ሌላ መጥፎ ርዕሰ ዜና ደግሞ ሌላ ጩኸት የሚፈጥር ነገር ለሚዲያው መስጠት የለባቸውም። እዚህ ጋር ዲፕሎማት መሆን አለበት ያሉት ይሄንን ነው። እንፈቷለን ነገር ከመጋረጃ ጀርባ። ነገር ግን የሉካኩ ሲያቀዘቅዙት ደግሞ የሉካኩ ቃለ ምልልስ ነው ይሄ፣ በግል በእኔ ላይ የተሰነዘረ ጥቃት ነው ብዬ አላምንም አሉ። የግል ጉዳይ አይደለም ይሄ፣ ግን ስማቸውን ጠቅሷል። ቱሄል ሲስተሙን ቀየረ። ሉካኩ እኮ ያላወቀው ነገር ቼልሲ ያለሱ ነው ቻምፒየንስ ሊግን ያሸነፈው። ቼልሲ እኮ ሉካኩን የጠራው ካለፈው ከቻምፒየንስ ሊግ ብቃቱም እንደገና ከፍ ብሎ ለመምጣትና ወጥ የሆነ አሸናፊነት እድል እንዲኖረው። ባለፈው አመት የመጨረሻዎቹ ወራት ላይ እንደታየው ይሄ ቡድን ሁሉ ነገር የተሟላለት ሆኖ ከፊት ጎል ጨራሽ አጥቂ ስላልነበረው ለቲሞ ቬርነር አስተማማኝ ስላልሆኑ ያንን ጎል የመጨረስ ስራ ሳጥን ውስጥ ያሉትን ያለውን የመጨረስ ስራ እንዲሰራላቸው ግጥምጥሞሹን እንዲያሟላ ተብሎ ነው። ግን እውነት እኮ ነው ዘላለም አላስፈላጊ ጩኸት ይፈጥራል ሲሉ፣ አሁን እኛ እንኳን ይኸው ምንድነው ማሰብ የጀመርነው፣ አይ በቼልሲ ውስጥ ትልልቅ ተጫዋቾች ከአሰልጣኞች ጋር የተጋጩባቸው ጊዜያት አሉና አሁን ደግሞ ለቱሄል ደግሞ የመጨረሻቸው መጀመሪያ ይሆን እንዴ ብለን እንድጠይቅ ያደርጋል። እዩት፣ ዲየጎ ኮስታና አንቶኒዮ ኮንቴ፣ ዲዲየ ድሮግባና አንድሪያስ ቪላስቦአስ፣ ጆዜ ሞሪኖና አንድሬ ሼፍቼንኮ ሌሎች። እነዚህ ግጭቶች ያመጡት ጣጣ ታስታውሳላችሁ፣ በተለይ የቼልሲ ደጋፊዎች። ይሄ የኢጎ ግጭት ነው። ዲየጎ ኮስታ፣ ዲዲዬ ድሮግባ፣ አንድሪ ሼቭቼንኮ በትልልቅ ተጫዋቾች ናቸው። በቼልሲ ውስጥም የሆነ ስራ ሰርተዋል። በተለይ ኮስታና ድሮግባ የሼቫ ጉዳይ እንኳን አከራካሪ ነበር ሲመጣም እንደምታውቀው በአብራሞቪች ራሳቸው ጆዚያ ሳይውድ ነው የመጣው። ያው የዩክሬን ራሻ ግንኙነት የፈጠረው ችግር ነው ይባል ነበር። የቀድሞ ሶቪየቶች ወዳጅነት የፈጠረው ነው። ደጋፊው ግን ገብቶታል ዘላለም። እዚህ ጋር እኮ ሉካኩ ፍልሚያ ውስጥ የገባው የማያሸንፈውን ፍልሚያ የጀመረው ሉካኩ ለቼልሲ ደጋፊ ምንድነው የሰራው? አሁን ከኢንተር ከመጣ በኋላ ይሄን አንድ ነገር ሰርቶ በደጋፊው ልብ ውስጥ የተለየ ቦታ አግኝቶ ቢሆን እሺ። ቱሄል ግን ቻምፒየንስ ሊግን አምጥቷል። የቼልሲ ደጋፊዎች ተስፋ በቆረጡበት ሲዝን ላምፓርድ ከተሰናበተ በኋላ ቡድኑ እንደገና ቀና እንዲልና የአውሮፓ ሻምፒዮን እንዲሆን ያስቻሉት ያውም ሲቲን አሸንፎ በመጨረሻው ባሳማኝ ታክቲካዊ ብቃት ቼልሲን የመሩበት
አንድ ነገር ሰርቷል እሳቸው የረጅም ጊዜ ቼልሲ ታሪክ ባይኖራቸው ሉካኩ ከዚህ በፊት የቼልሲ ተጫዋች ነበር ግን በቼልሲ ስላልተሳካለት ነው ክለብ የቀየረው ይወጣው አሁን ተመልሶ መጣ ተሻሻለ ተብሎ አሁን ለቼልሲ ያስቀመጠው ጡብ ምንድነው ቱሄል ያስቀመጡታል እና በዚህ ፍልሚያ መሐከል ደጋፊው ከማን ጋር እንደሚሆን ግልጽ ነው የቱሄል ብቃት ዲክላይን ያረገ በደም ወርዶ ባለበት ሰዓት ተዳክሞ ባለበት ሰዓት ቢሆን ኖሮ ሉካኩ ያሸንፍ ነበር ይሄን ግብግብ አሁን ግን አው የሆነ መቀዛቀዝ ነገር ይታያል ጀምሮታል ቼልሲ ግን ቱሄል አሁንም ትልቅ አሰልጣኝ መሆናቸው በትላንትናው ጨዋታ ላይ አሳዩ የትላንቱ ጨዋታ አሁን ይወላችሁ በሉካኩ ቱሄል ፍልሚያ መሐል ግብግብ መሐከል ላይ የለየ አንድ ነገር አለ ቱሄል ያለ ሉካኩ አሁንም እንደዚህ አይነት ቡድን ከሊጉ ሃያላን ጋር ተፋልመው እንዲህ አይነት ጨዋታ ማሳየት እንደሚችሉ አሳይቷል ሁለተኛ ተጫዋቾች አሁንም ከቱሄል ጋር እንደሆኑ የሚያሳዩ በሉካኩ ምክንያት አኩርፎ ቢሆን ኖሮ እንዲጫወቱ ነበር አይጫወቱ እንዲፋልዘሙ ነበር ነው ጥርስ ለጥርስ ተያይዞ ነው እስከመጨረሻው ድረስ የጨረሱት እስከመጨረሻው እና ከዚህም በላይ ደጋፊው ደግሞ ትላንት ከጨዋታው ጨዋታው እንደተጀመረና እንዳለቀ ዝማሩ አይሰማን ይሆናል በቴሌቪዥን ግን ከዛ ከስታንፎርድ ብሪጅ የሚዘግቡ ጋዜጠኞች የጻፉትን ስታዩ ጨዋታው ሲጀመር we've got super thomas tuchel he knows exactly what we need ይያሉ ይዘምሩ ነበር ጨዋታው ሲጠናቀቅም እንደዚሁ እኛ ትልቁ tuchel አለን ምን እንደሚሰራውን የሚያቅቱ tuchel ይሄ ምን ማለት ድጋፍ ነው ሉካኩን ከቡኑ ለይቶታል አይደል ደጋፊው እንዲ ከዘመረለት የሚሰራውን ያቃል አሰልጣኛችን ምን ማለት ነው በግብ ግቡ ላይ ደጋፊው ከማን ጋር እንደሆነ አሳይቷል ከዛ ጨዋታው ተጀመረ ጨዋታው ሲጀመር ደግሞ አሁንም ቱሄል ትላንት ታክቲካሊ በታክቲኩ ረገድ ቀድም አንተ እንዳልከው ያሰልጣኞቹ ብቃት የታየበ ዝርዝሩን ካየነውማ አድማጮች ሰዓትም አይበቃም ያሰልጣኞቹ የብቃት ደረጃ ለነገሩ አያስገርምም ቱሄል ክሎፕ ሄሉም ትላንትና በኮቪድ ምክንያት ያው የክሎፕ እጅ ነው ያው ክሎፕ ናቸው የሚመሩት በስልክም ይሁን በምንም ግን ይሄ ረዳት አሰልጣኛቸው ደግሞ ፔፕ ላይነርስ የወደፊቱ ትልቅ አሰልጣኝ ይሆናል ተብሎ ትልቅ እምነት የተጣለበት ነው እንዲያውም በጄራርድ መንገድ ላይ ቆመ ይሉታል ጄራርድ በአስቶን ቪላን በምን ውጤቱ ጥሩ ቢሆን እንኳን ወደ ሊቨርፑል የሚመለስበት ጊዜ ራቅ እንዲል የሚያደርገው የላይንደርስ መኖር ነው እኔ ሁሌ የምነግራችሁ ይሄ አሰልጣኝ ቃለ ምልልስ ያደርግ አድምጡት ስለ ፉትቦል ብዙ ማወቅ ከፈለጋችሁ ብዙ ትምህርት ታገኙበታላችሁ በተለይ ይሄ ከጨዋታ በፊት ከጨዋታ በኋላ ያለው ቃለ ምልልስ ሳይሆን የጨዋታን ቲዮሪ በተመለከተ ንድፈ ሐሳባዊ ትንተናዎች አሉት የሚሰጠው አስደናቂ እይታ ነው ያለው አስተማሪ ነው እኔ ክሎፕ ሲናገሩ እንደ የሱን ያህል አልማርበት ነው ወጣት ነው ሆላንዳዊ እና ተስፋ ተጥሎበታል ለክሎፕም አሁን ቀኝ እጃቸው ሆኖ ያገለግል ያለ ነው ከሱ በፊትም ክሎፕ ውጤታማ ነበር ክሎፕ ትልቅ አሰልጣኝ ናቸው ረዳት ግን ያስፈልጋቸዋል እና እሱን የመረው ቢሆንም ግን ያው የክሎፕ የእጅ ስራ ውጤት ነው ሊቨርፑል ጨዋታው ስለዚህ እነዚህ አሰልጣኞች ጨዋታውን የሚያሳምረው ያሰልጣኞቹ ደረጃ አዎ የነሱ ደረጃ ታክቲካዊ ፍልሚያቸው ብዙ ሜዳው ሲቀያየር የነበረ ነገር እና ትላንት ቆይ ራሳችን እዚህ ጋር ቱሄል ስለሆነ ቱሄል ታዲያ ይሄንን አሳይተው ከተጫዋቾችም ጋር ሳቸው ለቡድኑ የቡድን ስራ መቃናት ትልቅ ሰው ትልቅ ምክንያት እንደሆነ አሳይቷል ሲጀምሩ በካይ ሃቨርትዝ ነው የጀመሩት ከፊት አንድ አጥቂ 343 ስለሆነ መሃል ለመሃል በሴንተር ፎርዋርድ ቦታ አንድ ተጫዋች ነው ከፊት የሚመረው አይደል በሐሰት ጋር 9 ቁጥርን በነጹ 9 ቁጥር እዚህ ጋር ይሄን ጀርመናዊ ነበር ያስቀበጡት ግን ጨዋታውን አይታችሁታል ያያችሁትን ባላያችሁበት መነጽር ላብራራ ካልሆነ በስተቀር ምንም የኔ ስራ ምንም ይሄው ነው እንጂ አይታችሁታል ሃቨርትዝ በሴንተር ፎርዋርድ ብቻኛ አጥቂ ሆኖ ከሊቨርፑል ተከላካዮችና ከሊቨርፑል አማካዮች ጋር መመጣጠን አልቻለም የሊቨርፑል አማካዮችን ኢንቴንሲቲ መቋቋም አልቻለም የሊቨርፑል ተከላካዮችን
ከባድ የመከላከል አጫውት ትላንትና መቋቋም አልቻለ። ስለዚህ ወዲያውኑ ምንድነው ያደረጉት? ይሄ የሆነ ሳለ ነው ሁለት ጎል የተቆጠረባቸው። የፊተኛው ችግር ኋላም ችግር ይፈጥራል። ምንም ያልተስተካከሉ ነገሮች ነበሩ። ተከታታይ ሁለት ጎሎች ሲቆጠሩ በእንግዲህ 90ኛው ደቂቃ ላይ ሳዲዮ ማኔ ያገባ የቼሎባ ስተትም ቢኖርበትም 26ኛው ደቂቃ ላይ መሐመድ ሳላህ አገባ 2-0። ከዛ በኋላ ግን ቱሄል እዛው ቀየሩት ቡድኑ 3-4-3 ቱን ወደ 3-5-2 ቀየሩት። ምንድን ነው ያደረጉት? ሜሰን ማውንት እና ካይ ሃቨርትዝን ከፊት ሁለት እንዲሆኑ። ሃቨርትዝ ብቻውን አልቻለም። ኢንቴንስ ነበር ጨዋታው። ከአቅሙ በላይ ነው የሆነበት። ይሄን ፍጥነቱን፣ ጉልበቱን፣ ሞቅታውን፣ ግለቱን መቋቋም አልቻለም ሃቨርትዝ። እዚህ ቦታ ላይ ሉካኩ ቢኖርስ ኖር ይችል ነበር ወይ? ሉካኩ መግዘፉን አትዩ። እኔ ማወራው ስለ ኢንቴንሲቲ ነው፣ አካላዊ ግዝፈቱን አይደለም። አሁን እኮ ምን አሉ? አዳፕቴሽን ፒሪየድ ላይ ነው ያለው፣ ገና የመላመድ ወቅት ላይ ነው ያለው ከቼልሲ ጋር አሉ ቱሄል ሲናገሩ ስለ ሉካኩ። ያለመደው ነገር አለ እንደገና ረሳው መሰለኝ የፕሪሚየር ሊጉን አላውቅም፣ ግን ያለመደው ነገር አለ ከቼልሲ ሲስተም ከቼልሲ ሪትም ጋር አብሮ የሚሄድበትን የመልመጃ ጊዜ እዛው ውስጥ ነው ያለው፣ እየለመደ ነው። ኢንኩቤሽን ፔሪድ ይላል ባለ ለቫይረሱም ለምትታቀፍ እንቁላል ለምትታቀፍ ዶሮ እንቁላልም እዛ ፔሪድ ላይ ነው ያለው። ገና ሙሉ ለሙሉ ተፈልፍሎ አልወጣ እንደገና ይሄን ያህል ወራት እንግዲህ ቆይቶ ያ ጉዳቱም እንዳለው እና ሃቨርትዝ ካቅሙ በላይ ሲሆን ማውንትን አመጡለት ከጎን። ሲስተሙ ተቀየረ። ሲስተም ሲቀየር ሲስተም እኮ ምንድነው? የሜዳ ላይ የምትፈልገውን የጨዋታ ሐሳብ ተግባራዊ የምታደርግበት ፕላን ነው፣ ቁጥር ነው እንጂ ሌላ ነገር አይደለም። ቁጥር 3-5-2 የተጫዋቾች አቋቋም የመደርደሩ የድርደራው ቁጥር ፕላን ነው። ነገር ግን አተረጓጎሙ እና ሜዳ ላይ ሲተገበር ደግሞ ከአሰልጣኝ ይለያያል። እዚህ ጋር ሁለት ሲሆኑ የሚሸፍነው ኤሪያ ጠበብ ሲልለት እና የበለጠ ለሲሰራቸው የነበሩ ፖዚሽናል ስተቶች ቀነስ ለማድረግ የሚያስችለው ነው የሆነለት። አንድ ስትሆን ከፊት ኳስ ከኋላ ሲጀምሩ አሁን እንዴት ነው ፕሬስ ማድረገው? ግራል ትጋባት ይችላል። ከፕላኑ ጋር ከለፈ የጨዋታ ፕላን ጋር በደንብ ካልሄድክና አንዳንዴ ጨዋታው መሐከል ላይ ደግሞ አሰልጣኙ የማይጠብቀው የሚያጋጥምህ ነገር አለ። በዚህ በቼልሲ ማነው በሊቨርፑል ተከላካዮችና አማካዮች ሁኔታ አካባቢው ከባድ ሆኖበት ነበር። ሁለት ከሆነ በኋላ ግን የቼልሲ ነገር ተለወጠ። ሁለት ጎል መቆጠር የቻለው ከዛ በኋላ ነው። ኮቫችችን ዩቱድ አድማጮች አስታክክ አንድ ላይ ላውራው። ትላንትና የእለቱ ኮከብ ተጫዋች ለኔ እሱ ነው። ብዙዎቻችሁ ምትስማሙ ይመስለኛል። ከጎሉ ጀምራል። አስገራሚ ጎል ነው ያስቆጠረው። ምርጥ ጎል እንዲያውም በሲዝኑ ከምርጥ ጎሎች ተርታ ሳይገባ አይቀርም። ሁሉም ተጫዋቾች ሳጥኑ ውስጥ ባሉበት ሰዓት እሱ ሳጥኑ ደርዝ ጠርዝ ዲ አካባቢ እዛ ላይ ተነጥሎ ቆሞ ኳሱ ወደ እሱ ሲመጣ በአየር ላይ በአንድ ምት ነው ከመረብ ጋር ያገናኘው። 105 ጊዜ ከኳስ ጋር ተገናኝቷል ትላንት። 105 ተች። ምናልባት ሴዛር አዝፒሊኩዌታ ነው 106 ተች አንደኛ የሆነው በሜዳ ላይ። በ105 ኮቫችች ሁለተኛ። ቢዚ ነበር ከኳሱ 78 ኳሶችን ደግሞ አቀብሏል። 2 ሙከራዎችን አስመዝግቧል። 1 ጎል አስቆጥሯል። 7 ረጃጅም ኳሶችን አውጥቷል። 4ቱ ረጃጅም ኳሶች የተሳኩ ነበሩ። 6 ሸርተቴ ነው። በሜዳው ላይ ይሄን ያህል ሸርተቴ ወረደ ተጫዋች የለም። በቼልሲ እንኳን ከፍተኛው 3 ነው። እጥፍ ማለት ነው። ከኮቫችች ውጪ 3 ሸርተቴን ያስመዘግቡ አማካይ ስለሆነ ውድ አድማጮች እንግዲህ ይሄን ሁሉ ስራ መስራል መከላከሉንም ማጥቃቱንም ማገዝ ስላለበት በዚህ ነው የሚለካው። ፕሬሲንጉ፣ ኳስ ማቀበ ፓሲንጉ፣ ኳስ ያቀበለ የሚያረጋው እንቅስቃሴ፣ ጎል ማስቆጠሩ የማይደክም የመሃል ሜዳ ሞተር ሆኖ ነበር ለቼልሲ ትላንትና የቆየው።
የኮቫችች ነገር በዚህ ብቻ አይገለጽም። በሁለቱም ሳጥኖች በሊቨርፑል ሳጥንም በቼልሲ ሳጥን ውስጥም ትላንትና ተጽኖ ነበር። እዛም ይያለ ላይታች ይያለ። ከሁሉም የሚያስደንቃችሁ በአንድ ለአንድ የመከላከል አጋጣሚዎች 93%ን አሸንፏል። ማንም አላለፈው ማለት ነው። አንድ ለአንድ እሱ ከ10 ከ9 በላይ 93%ን አሸንፏል። ከዛ ጆርጂኖ ኮስ ሲገባ በቼልሲን የጨዋታ የማጥቃት ፍጥነት ለመጨመር ነው የሚመስለው። ፍጥነቱ ጨመረ እንጂ እዚህ ጋር ገትሮ ያዘ ታቃለ መሃል ሜዳ ላይ በአጠገቡን ጎሎ ካንቴ አለ። የሊቨርፑል እኮ አማካይ ክፍል እኮ አልቻላቸውም ሁለቱን ተጫዋቾች። ይሄ ጨዋታው ዳርማዶስ አንድ ሌላ ደግሞ አንድ ያየሁትን አንድ ቁጥር ልንገራችሁ። የትላንትናው የመጀመሪያ ግማሽ አስደናቂ ነበር ስንል እንግዲህ አሁን ከሉካኩ ርዕሶች ወጣናል። አስደናቂ ነው ስላችሁ በቁጥሮች በደንብ ፍትፍት ተደርጎ እንደ ሹራብ ተተርትሮ ሊታይና ማስረጃዎችም ሊገኝበት ይችላል። እዩት፣ አንድ ሚዲያ ያወጣውን ነገር አይቻለሁ ከረፍት በፊት። አጠቃላይ የሁለቱ ቡድኖች የኳስ ቁጥጥር 65% ነበር። ምን ያለ ነው መንሱር እንዳትሉ ላብራራላችሁ። ሌላ ጊዜ የኳስ ቁጥጥር ቦል ፖዚሽን ሲባል እዚህኛው 40 እዛኛው 60 ማለት ሲደመር 100 ይመጣል። እዚህ ጋር እንደሱ አይደለም ላችሁ። የትኛውም እግር ኳስ ሃይ ስታንዳርድ ፕሮፌሽናል እግር ኳስም ይሁን የኢትዮጵያ እግር ኳስ የኢትዮጵያ ፕሪሚየር ሊግም ቢሆን 90 ደቂቃ እንደ ጨዋታው ህግ 90 ደቂቃ ቡድኖች ሜዳ ላይ ቆዩ እንጂ 90ውም ደቂቃ ጨዋታ የለም። ከ90ው ደቂቃ በኢትዮጵያ ፕሪሚየር ሊግ ላይ በአርኤንዲ ስታት ሁሌም ምገልጸው ከፍተኛ እስከ 42 ደቂቃ ነው ጨዋታው አክሽን ታይም የምትለው። በ90 ደቂቃ 42 አልተሳሳትኩም፣ 42 እንደውም ከፍተ አንዳንዶቹ በሚያሳፍር ሁኔታ ወደ 38 37ም ዝቅ ይላሉ። 18 ደቂቃ ብቻ ተጫውቶ የሚወጣ ቡድን አለ። ብዙ ኳስ ይቆማል በተለያየ ምክንያት። ነገር ግን ይሄ ነገር በሀገራችን እግር ኳስ ብቻ ሳይሆን አውሮፓ ውስጥም አለ። በዚህ ልክ ባይሆን ጨዋታ ይቆማል እንጂ ሂደቱ አሁንም አይ ለምሳሌ በረኛ ይዛል እስኪለጋ ይጣበቃል የእጅ ይወጣል የእጁ ወራ ይወጣል። ቁጣት ምት ሊመታ ሲል ቁጣት ምቱ ተመቶ ትጣበቃል። ቪአር ቼክ ይደረጋል። ተጫዋች ቅያሪ ይኖራል። ቢጫ ካርድ ቀይ ካርድ ጥፋቶች በሚሰሩበት ህክምና በሚደረግበት ይሄ ሁሉ ይቆማል። እና አክሽን ታይም እንቅስቃሴውን ብቻ ካየኸው ዝቅተኛ እኮ ነው። ይሄን ደግሞ ታወርደዋለ በተጫዋች በተናጠል ደግሞ አንድ ተጫዋች ምን ያህል አክሽን ታይም አለው ካልክ ይሄ ሁሉ ልፋቱ ዳርማዶሽ 4 ደቂቃ አይሆንም ከኳስ ጋር። 4 ደቂቃ ገደማ ቢሆን ነው እንደውም ጥሩ ተጫዋቾች በ90 ደቂቃው። ግን ሙሉን ካያችሁት አክሽን ታይሙ ከኳስ ጋር ያለው ዝቅ ይላል። በእንግሊዝ ፕሪሚየር ሊግ ላይ ከፍተኛው አክሽን ታይም ከረፍት በፊት የተመዘገበው በርንሊና ብሬንትፎርድ ተጫውቶ በርንሊ 3-1 ባሸነፈበት ያለፈው የዚህ የውድድር ዘመን ጨዋታ ከሁለተኛው ይሄ ነው። የትላንቱ ምሽት ጨዋታ 65% ነበር ካጠቃላዩ ሰዓት አክሽን ታይም ከኳስ ጋር የነበረው ሂደት ከፍተኛ ነው። ሁለተኛው ከፍተኛ ነው በሊጉ የተመዘገበው። እና ቅይሩን ይዩት። አንዴ ቼልሲ ጋር ይመጣል ኳሱ፣ አንዴ ሊቨርፑል ጋር። ሊቨርፑል ይቀማል ቼልሲ ይቀማል። በ45ቱ ደቂቃ ብቻ ቼልሲ 87 ኳስ አጥቷል። ተበላሽቶበታል፣ ተቀምቷል፣ ምን ብሏል? ይሄ ፖዚሽን ሎስት በሚነለው 87 በ45ቱ ደቂቃ። ሊቨርፑል ጋርም ተቀራራቢ ቁጥር ነው ያለው። የሊቨርፑል ኳስ የማቀበል ስኬት 73% ብቻ ነው ከረፍት በፊት። አየው ቅይር ነበር። አንድ ኳስ ይዛ ሊቀማል፣ ይቀጥላል፣ ይቀማል። ሂደት ነበር ይሄ። ፕሬስ ነበር። ልፋቱ ብዙ ነበር። ስለዚህ አማካይ ክፍሉ ፋቢኖ ሄንደርሰንና ጀምስ ሚልነር እንደ ወትሮ እንደ ልብ የተቀናጀ ጨዋታ ሊጫወቱ ከኳስ ጋር አልቻሉ። ምክንያቱ ደግሞ አንዱ የቼልሲ አማካይ ክፍል ምክንያቱ ነው። ኮቫችች እና ንጎሎ ካንቴ ቅይሩ የበዛ ነበር። እና ሁለቱም ቡድኖች ታዲያ አታኪንግ ሰርድ በሚነለው
እዛ ጫፍ የሜዳው ላይኛው ጫፍ ላይ በመድረስ በሜዳው ላይኛው ጫፍ ላይ የሁለቱም ቡድኖች እንቅስቃሴ ወስደ 100 ቢሆን ለምሳሌ በፐርሰንት ከፋፍለ ካየው የቼልሲ 53.4% ድርሻ ነበረው። የቼልሲ 53.4% ድርሻ በሊቨርፑል ማጥቂያ ክፍል። ከዚህ ውስጥ ደግሞ የሊቨርፑል ድርሻ ደግሞ በቼልሲ መከላከያ ወረዳ እዛ ላይኛው ገብቷል በሚለው ካየነው ደግሞ 46.6%። አሁን እዚህ ጋር አታኪንግ ሰርድ የምንለው ለሁለቱ ቡድኖች የማጥቂያ ክልል የምንለው የሜዳው አንድ ሶስተኛ የላይኛውን ብቻ እዛ ላይ ያለውን ተሳትፏቸውን ብቻ ከወሰድንና ሁለት ቦታ ከከፈልነው ማን ብዙ እዛ ገብቷል በሚለው ቼልሲ በ53% 53.4% ብዙ ገብቷል። ካጠቃላይ ጨዋታ አይደለም ማለት በማጥቃት ክፍል ውስጥ ያለ የሁለቱ ተጫዋች የሁለቱ ቡድኖች እንቅስቃሴ ተደምሮ ነው ብለ ማጥቃቱን ብቻ ወስደን እዛኛው ዞን ላይ ያለው አማካዩን ተከላካዩን ሳንጨምር ስለዚህ በዚህ 53.4% ድርሻ ነበረው ቼልሲ 46.6% ነበረው ሊቨርፑል። ተመጣጣኝ ነው ዘላለም ሁለቱም እዛኛው ሜዳ ክፍል ውስጥ ገብቷል ማለት በኩሌታ ለኩሌታ በሚቀራረብ መልኩ እና እንደዚህ አይነት ፉክክሩ የበዛበት ብዙ አክሽኖች ያየነበት ጨዋታ ነበር። ከረፍት በፊት የነበረው ደግሞ የበለጠ የተጋነነ ጎሎች ነበሩት። ቼልሲ 2-0 ይመራ ነበር ማለት ሊቨርፑል 2-0 ይመራ ነበር ቼልሲ ኳላ መጥቶ ሁለት አስቆጠረና አቻው ነው ነው ረፍት ይወጡት ጎሎች የተቆጠሩበትም ሰዓቶች ደቂቃዎችም 9 እና 26 ላይ ሊቨርፑል አስቆጠረ 42 እና 45 ይደመራል ልክ ክፍት ሊወጡ ሲሉ ነው ቼልሲ ያስቆጠረ አቻነቱን ያስቆጠረውና የነበረው የስሜት ሮል ኮስተር ይሄ ምንድነው መዘውር ሲፈጠር የነበረው ቁጭ ብድግ የሚያሰኙ ብዙ ነገሮች የነበሩበት ምርጥ ጨዋታ ነበር። ግን በዚህ ጨዋታ ላይ ቼልሲ እና ቱሄል አሳይቷል ያለ ሉካኩ እንደዚህ ከትልቅ ቡድን ጋር መፋለም እንደሚችሉ አሳይቷል። ስለዚህ በዛሬው ድርድር ላይ ቼልሲ አቀመቢስ ማነው ሉካኩ አቀመቢስ ተደራዳሪ ሆኖ ነው ለስብሰባው የሚገባው ማለት ነው። ሚሉትን ነገር የሚቀበል ይመስል አሁን ሰማለን እስኪ